ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን በዛሬ ፕሮግራሜ በተለይ ለሴቶቼ እጅግ በጣም የሚጠቅማችሁን ሀሳብ ላካፍላችሁ ለው። ሴቶች የፍቅር ግንኙነት ስትጀምሩ ያሀ የቀረባችሁት ወንድ እውነት ከልቡ እንዲያፈቅራችሁ እናንተን ከጊዜያዊ ስሜት ባለፈ ለትዳር ለቁም ነገር እንዲመኛችሁና ፍቅራችሁ ረ ረጅም ርቀት መሄድ እንዲችል ማድረግ ያለባችሁ መሰረታዊ ሀሳቦች አሉ በተለይ ወደ አምስት የሚደርሱ መሰረታዊ ነጥቦችን እነግራችኋለሁ የፍቅር ግንኙነት ውስጥ ስትሆኑ በፍቅር ግንኙነት ውስጥ ስትኖሩ ማድረግ ያለባችሁ ፍቅራችሁ ቶሎ እንዳይቋረጥ ወንዱ ለእናንተ ያለው ግምት የወረደ እንዳይሆን እንዳይንቃችሁ እንዲሁም ደግሞ ለስሜት ብቻ እንዳይፈልጋችሁ አንቺ ለቁም ነገር የምትሆኝ ሴት እንደሆንሽ በጣም በሳል አስተዋይ እንደሆንሽ ለፍቅር የምትሆኚ እንደሆንሽ ና ከልቡ እንዲያፈቀሽ ደግሞ እነዚህ አሁን የምናያቸው አምስት ነጥቦች በጣም አስፈላጊ ናቸው እነዚህ ምንድን ናቸው በዝርዝር እናያቸዋለን አብራችሁ ሂን ቆዩ ለቻናሌ አዲስ የሆናችሁ ዶክተር ዮናስ ነኝ ቻናሌን ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለው ይሄ መረጃም በርካቶች ጋር እንዲደርስ እንዲማሩበት ላይክ ና ሼር እያደረጋችሁ እንድታጋሯቸው በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ እንግዲህ በመጀመሪያ ደረጃ የምናየው ነገር ምንድን ነው ሴቶች በተለይ በአሁን ሰዓት ላይ በጣም ሴቶች ላይ እየታየ ያለ አንድ ነገር አለ ይህም ምንድን ነው ወንድ ልጅን ለጥቅም ብሎ መቅረብ ገንዘብ አለው ብሎ መቅረብ እንዲሁም ደግሞ በቃ ከጥቅማ ጥቅሞች ጋር ተያይዞ ፍቅር ውስጥ መግባት ይሄ ሴቶች ልታቆሙት የሚገባ በጣም አንደኛውና መሰረታዊው ነገር ነው እዚህ ጋር ማወቅ ያለባችሁ ሴቶች አንድ ወንድ ለአንቺ መልካም ከሆነልሽ ከአንቺ ጋር እውነተኛ ፍቅር ፈልጎ እውነተኛ ስሜት ለአንቺ ኖሮት ከቀረበሽ እና ፍቅረኛው ካደረገሽ አንቺ ደግሞ ፍቅሩን ትተሽ ወይንም ቁስ ላይ ካተኮርሽ ገንዘቡን ብለሽ የምትቀርብ ከሆነ ይሄ እጅግ በጣም በርካታ ችግሮችን ያመጣል ለምሳሌ ወንዱ የእውነት ወዶ ቀርቦሽ አንቺ ገንዘብ ላይ የምታተኩሪ ከሆነ ገንዘቡን አይተሽ ከሆነ የቀረብሽው ለምሳሌ ሁሌ ስትገናኙ እሱ ብቻ ወጪ የሚያወጣ እሱ ብቻ የሚጋብዝሽ እሱ ብቻ ሁሌ ስጦታ የሚሰጥሽ ባገኘሽው አጋጣሚ ሰበባ ሰበብ እየፈለግሽ ገንዘብ እንዲሰጥሽ የምታደርጊ ከሆነ እንደዚህ ቸገረኝ እንደዚህ አስፈለገኝ እያልሽ በሆነ ባልሆነ ሁሌ ገንዘብ የምትቀበዩ አብራችሁ ጊዜ በምታሳልፉበት ሁኔታዎች ውስጥ ሁሉ አንቺ ትኩረትሽ ሀሳብሽ ገንዘብ ላይ ከሆነ እሱ እውነተኛ ንጹህ ፍቅር እየሰጠሽ አንቺ ግን ገንዘብ ብቻ የምትይ ከሆነ ወይም እንዲህ ጥቅማ ጥቅሙን ፈልገሽ ከሆነ የቀረብሽው ይሄ እጅግ በጣም ስህተት እንደሆነ ማወቅ አለባችሁ በነገራችን ላይ ወንዱ እየናቀሽ ነው የሚሄደው እንደዚህ አይነት ባህሪ ስታሳየው ሴቶች ማድረግ ያለባችሁ ሁሉን ነገር በራሳችሁ ማድረግ እንደምትችሉ ማሳየት መቻል አለባችሁ የእሱ ጥገኛ መሆን መቻል የለብሽም በነገራችን ላይ እንዲ ስትሆኚ እሱ በገንዘብ እንዲገዛሽ እያደረግሽው ነው አንችን መጀመሪያ ወዶሽ አክብሮሽ መጥቶ በኋላ ጥቅም ብቻ ብቻ ሲሆን አንቺ ጋር ያለው ነገር እሱም በኋላ አንቺን በገንዘብ መግዛት እንደሚችል እያሳሰብሽው ትሄጃለሽ ሁሉን ነገር ገንዘብ ስጠኝ እንጂ ምንም አርገኝ ወደሚል አይነት የምትሄጅ ከሆነ በጣም እየናቀሽ ይሄዳል አንችን አመለካከትሽን ወዶ አስተሳሰብሽን ወዶ የመጣን ወንድ በኋላ ላይ አንቺ ግን በገንዘብ ራስሽን የምትሸጭ አይነት ሆነሽ መቅረብ የለብሽም ይሄ ነገር በጣም እየታየ ነው አሁን ላይ ብዙ ሴቶች ገንዘብ ካለው ጥቅም ካለው መኪና የያዘ እንደዚህ የሆነ ነገር ሲያዩ እውነተኛ የልጁን ባህሪ ፍቅር ፈልገው ሳይሆን እንዲ ነገር ላይ የሚያተኩሯሉ ስለዚህ በመጀመሪያ ሴቶች ምነግራችሁ አስተሳሰብሽን እንዲወድልሽ አመለካከትሽን እንዲወድልሽ አንችን ባህሪሽን ማንነትሽን እንዲወድልሽ ማድረግ መቻል አለብሽ እንጂ ጥቅም ላይ ማተኮር የለባችሁም ይሄን በጣም ልታውቅ ይገባል ሁለተኛው ነገር ደግሞ ገና ፍቅር ግንኙነት ስጀምሩ አንዳንድ ሴቶች እንዳትጎዳኝ ጥለከኝ እንዳትሄድ እንደዚህ ልቤን እንዳትሰብረው እንዲህ አይነት ነገር የምትሉ ሴቶች አላችሁ ይሄ በጣም የተሳሳት አመለካከት እንደሆነ ማወቅ አለባችሁ እንዴ እዚህ ጋር ሴቶች ልታውቁ የሚገባው እሱን ጎጂ አንቺን ደግሞ ተጎጂ ያደረጋችሁ ማን ነው ፍቅር እኩል ለኩል የምታደርጉት ነገር ነው እንጂ ልክ ገና ሲተዋወቅሽ ወይንም በቃ ፍቅረኛው ለመሆን ስትወስኝ ቶሎ ብለሽ እሺ ግን እንዳትጎዳኝ ልቤን እንዳትሰብረው እንደዚህ እንዳታደርገኝ ብላችሁ ገና ከመጀመሪያ የተሸናፊለት ስነ ልቦና ይዛችሁ መግባት የለባችሁም አንቺ አለሱ መኖር እንደምትች መጀመሪያ ለራሳችሁ ክብር ሊኖራችሁ ይገባል ሴቶች እሱ የማይጎዳሽ መሆን መቻል አለብሽ ገና ሲጀመር እሱን ጎጂ መብት ሰተሽው እሱ አንችን የሚጎዳ አንቺ በሱ የምትጎጂ አይነት እምነት መኖር የለባችሁም እሱ ሊጎዳሽ አይገባም ገና ሲጀመር እሱ ኖረም እሱ አልኖረም አንቺ ትኖር ይሄንን እምነት በውስጣችሁ መያዝ አለባችሁ ብዙ ሴቶች ላይ እንደዚህ አይነት ነገር አያለ ወንድ ጎጂ እና እንዳት እንደዚህ እንዳታደርገኝ የሚል ባህር የራሳችሁን ዝቅ አርጋችሁ የተሸናፊ የተጎጂነት ስነ ልቦና ይዛችሁ ወደ ፍቅር ምትገቧላቸው ይህ በጣም ስህተት ነው ሌላው ደግሞ እዚህ ጋር መነግራችሁ ሴቶች ሚያማክራችሁ ሰው ያስፈልጋችኋል በተለይ ጥሩ ጓደኛ ሊሆን ይችላል እህት ሊሆን ይችላል እናት ሊሆን ይችላል የራሳችሁ የቅርብ ሰው ሊኖራችሁ ይገባል በፍቅር ህይወታችሁ ስር ይሄ ነገር አይደለም ይሄንን እንደዚያ እንዲያታድርጊ ይህንን ነገር ደግሞ እንደዚህ አድርጊ እያለ ሰው ያስፈልጋል በተለይ አሁን መጀመሪያ ካነሳውት ሀሳብ ጋር ሴቶች አሁን አንድ ወንድ እውነተኛ ፍቅር ለናንተ እየሰጣችሁ እናንተ ገንዘቡን ብቻ የምትፈልጉ ከሆነ እዚህ ጋር አሁን መካሪ ቢኖራችሁ ወይ እህት ቢኖራችሁ ወይ እናት ቢኖራችሁ ይሄ ልጅ እኮ ጥሩ ልጅ ነው ለትዳር የሚሆንሽ ቁም ነገረኛ ልጅ ነው ለምንድን ነው ጥቅሙን ብቻ የምትፈልጊው ለምን ልጁን እንዳታጭው አታደርጊም ይሄ ልጅ ጥሩ ነው ብሎ አሁን እንደዚህ የሚመክርሽ ቢኖር በኋላ ላይ እሱንም እንዳታጭ አንቺም እንዳትጎጂ የተለያየ ነገር ውስጥ እንዳትገቢ ያደርግሻል ከዚህም ባለፈ በፍቅር ግንኙነት ውስጥ የተለያየ ስህተት እንዳትሰሪ ትክክለኛ ጥሩ ወደ ጥሩ አቅጣጫ ሊመራሽ የሚችል ሰው ከጎንሽ የልብሽን አውጥተሽ ልታወሪው ልታማክሪው የሚገባ የኔ የምትው ጓደኛ ያስፈልግሻል አንዳንድ ሰዎች ልክ ፍቅረኛ ስትይዙ በተለይ ሴቶች ልክ ፍቅረኛ ስትይዙ ጓደኞቻችሁን ጥላችሁ ቤተሰቦቻችሁን ረስታችሁ ሙሉ ጊዜያችሁን ሙሉ ነገራችሁን ለወንዱ ብቻ የምትሰጡ አላችሁ በኋላ ከወንዱ ጋር የሆነ ግጭት ሲፈጠር ብቻችሁን የምትጎዱ የምታማክሩት የምታዋዩት ሰው እንኳን እስከ ማጣት የምትደርሱ አላችሁ ስለዚህ እንደዚህ አይነት ስለ ላለመግባት ከጎናችሁ ብትችሉ የኔ የምትሉ ጥሩ ሊያማክራችሁ የሚችል ሰው ቢኖር መልካም ነው ማለት ነው ሌላው አራተኛው ነገር ደግሞ ምንድን ነው ስታፈቅሩ ሴቶች በልክና በገደብ ብታፈቅሩ በጣም መልካም ነው እዚህ ጋር ሴቶች ፍቅሩ ስገቡ እንደ እናት መሆን የለባችሁም ወይንም ደግሞ ያለሱ መኖር የማትችሉ ደረጃ ድረስ መድረስ የለባችሁም አንዳንዴ ወንድ ልጅ ሁኔታሽን ባህሪሽን ሲያይ ያለሱ መኖር እማትቺ እሱን ካላየሽ እሱን ካላወራሽ ከሱ ጋር ካልሆንሽ ህይወትሽ የማይቀጥል አይነት አመለካከት ኖሮሽ እንደዚህ አይነት ባህር የምታንጸባሪቅ ከሆነ በኋላ እሱ ራሱ እንዲንቅሽ ነው የምታደርጊው ምንም ፈላጊ እንደሌለሽ መሄጃ እንደሌለሽ በቃ በሱ ቁጥጥር ውስጥ እንደሆንሽ ያስባል ይሄ ላንችም ያለው ግምት እየቀነሰ ይሄዳል ሴቶችም ደግሞ ለራሳችሁም ጥሩ አይደለም እሱ ኖረም አልኖረም ህይወት ይቀጥላል እናንተ ትኖራላችሁ እሱ በአንቺ ህይወት ውስጥ ቢኖር መልካም ነው ከሌለም ደግሞ መኖር ትችያለሽ ገና ከመጀመሪያ ያለሱ መኖር አልችልም ብላችሁ ሙሉ ነገራችሁን አሳልፋችሁ መስጠት ተገቢ አይደለም በመጨረሻ ደግሞ ነግራችሁ ሴቶች ያላችሁን አካላዊ ውበት በተገቢው መንገድ መጠበቅ አለባችሁ በተለይ ወንዱ ያንቺ ከሆነ አንቺ ደግሞ እሱን በአካልሽ መማረክ አለብሽ ይሄ ማለት ሴቶች ያላችሁን ነገር መጠበቅ ለምሳሌ ከሰውነታችሁ ጋር የሚሄድ አለባበስ መልበስ ጽዳታችሁን በተገቢው መንገድ መጠበቅ በተለይ ደግሞ እሱም የወድልሽን ነገር በደንብ መጠበቅ መቻል አለብሽ ለምሳሌ ወንዶች አሁን አንድን ሴት ሲቀርቡ ያደንቃሉ ለምሳሌ አቋምሽን ሰውነትሽን በጣም ወድልሽ ካለ አይኖችሽ ያምራሉ ጸጉርሽ በጣም ያምራል እንደዚህ ብሎ ያደ የሚያስደንቀልሽ ነገር ካለ ያህን ውበት በተለየ መጠበቅ አለብሽ ወንዱን ሁሌም ለመሳብ አሁን ጸጉርሽ ያምራል ካለሽ ጸጉርሽን ሁሌ በስርዓት መሰራት በጽዳት መያዝ እንደዚህ ይሄ ለሰውነታችሁ ባላችሁ ነገር ክብራችሁን መጠበቁ ውበታችሁን ጤናማ በሆነ መንገድ መጠበቅ እጅግ በጣም አስፈላጊ እንደሆነ ማወቅ አለባችሁ እንዳጠቃላይ ሴቶች በፍቅር ህይወት ውስጥ እነዚህን አምስት ነገሮች ብታውቁና ብታስተካክሉ ጥሩ የተስተካከለ የፍቅር የትዳር ወ ህይወት እንዲኖራችሁ ማድረግ ትችላላችሁ ማለት ነው ዶክተር ዮናስ ነበርኩ ይህን ሀሳብ ላይክ እና ሼር በማድረግ ለሌሎች የማጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ የዛሬን በዚሁ አበቃው በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን እስከዛው በያላችሁበት መልካም ጊዜ